የሙስሊሞች አስተዳደር የሆኑትን ወህይ ከሰማይ የሚመጣላቸው ነብይ ቢዚላ ለማድረግ እኮ ነው አሉ ሰሃበቱል ኪራም በነሱ አረዳድ። ይሄንን በማድረጋቸው ምን እንደሚጠቀሙ አላቅም። አዕዳኡል ኢስላም የእስልምና ጠላቶች ቤተሰብን በመበተናቸው ዘርን በመበተናቸው ምን እንደሚያገኙ አላሁ አዕለም። የማህበረሰብ አጥኚዎች እንደሚሉት አንድ ማህበረሰብ ውስጥ 2.5 2.5 ብቻ የማህበረሰቡ ክፍል የተስተካከለ ማንነት ካለው ለለውጥ በቂ ናቸው ይላል። አስቡት፣ የዲላ ማህበረሰብ በዙሪያቸው በተለያየ ችግር በተለያየ በሃይማኖታቸው ተጨቁነው ዲላ የመጡትን ሙስሊሞች ይወዳሉ የሚል የቁርአን አንቀጽ ቢወርድ ምን አይነት ስሜት ነው የሚሰማቸው? ሰያፉም ተዘጋጅቷል፣ ሁሉም ነገር ተዘጋጅቷል። ይህንንም አንገቱን መቁረጥ ነው፣ ይሄኛውንም አንገቱን መቁረጥ ነው። ምንድን ነው ይህን ያህል እኔ ልቀደም እኔ ልቀደም ፉክሩ ብሎ ንጉሱ ሲጠይቅ፣ አይ አትሊስት የኔ አንገት ተቆርጦ የእሱ አንገት እስከሚቆረጥ ድረስ ያለች የሆነች እስትንፋስ አለች፣ ይችን እንኳን እስትንፋስ በዱንያ ወንድሜ እንዲኖር ተመኝቼ ነዋል። እናንተ ይህንን ስትመኙ ከእኔስ ልብ ይቅርታ የሚባል ነገር የለም እንዲ አለ። ይሄ ችቦ እኛ ዘንድም ደርሶ እነሆ እኛም ቢፈድሊሂም በእነሱ ትሩፋት ባዕደ ተውፊቅላህ ሙስሊሞች ሆነናል፣ አይደለም ሙስሊሞች ሆነናል። አልሐምዱሊላህ ረቢል ዓለሚን።